እንደዚህ ሰላም ሰላም የሀይሊ ቤተሰቦች እንዴት ናችሁልኝ? ያው አብዛኞቻችሁን የማታውቁኝ የሀይሊ ጓደኛ ነኝ። ዛሬ ሀይሊን ፕራንክ ለማድረግ ያሰብነው እኔና ካሜራማኑ ያው ከካሜራማኑ ነው ቁጥሩን የተቀበልኩት ከሱ ማለት ነው። ከሱ ጋር ተነጋግረን የሀይሊን ቤት ቁልፍ ተቀብዬ ዛሬ የሀይሊ ቤት እገኛለሁ ማለት ነው። ሀይሊን እዚህ እንደመጣ አያውቅም። ሲመጣ ያው ባዶ ቤት እንደሚጠብቀው ነው ኤክስፔክት የሚያደርገው። ግን ዛሬ እኔ እዚህ ቁጭ ብዬ ፕራንክ እናደርገዋለን ማለት ነው። ላይክ በጣም ብዙ ጊዜ ሀይሊን ፕራንክ ማድረግ ፈልግ ነበር፣ ግን በቃ ምንም እድሉን አላገኘሁም። በዛ ላይ የሆነ ምን ልስራው ምናምን ብዬ አስብ ነበር እና ይህኔ ይሳካልኛል ብዬ አስባለሁ። እዚህ ጋር እንደምታዩት ወይን አዘጋጅቻለሁ። ሁለት ወይኖችን እዚህ ጋር አሉ። ከዛ ምንድን ነው የምናደርገው መሰላችሁ? መጀመሪያ ለእናንተ ልንገራችሁ፣ ልክ ሲመጣ ያው ባዶ ቤት እንደሚጠብቀው ነው የሚያውቀው። እንደነገርኳችሁ እዚህ ጋር ልቆምና ብቻ ወይ ቁጭ ብዬ ወይ ቆሜ ላይክ ሮማንስ አደርገዋለሁ ሞመንቱን አብረን እንድታድር ፈልጋለሁ። በቃ እስከ ዛሬ ጠብቄሃለሁ፣ በጣም ነው የምወደግ፣ አብረን እንሄዳለን። ዛሬ አብረን ካላደር እጭዋለሁ፣ በቃ ደፈረኝ ብዬና እቀውጠዋለሁ እለዋለሁ። ከዛ ሀይሊን ፍራንክ እናደርጓለን ማለት ነው። ምን እንደሚለኝ አላውቅም የምር በቃ እንጃ። ብቻ በጣም ፈርቻለሁ። ፍራንክ አድርጌ አላውቅም እንደነገርኳችሁ። ማለት እንደዚህ ፐርፌክት ነኝ ብዬ አላስብም፣ ግን እስኪ እሞክራለሁ እና ብቻ ፈጣሪ ያውቃል። ካሜራማናችን እዚህ ጋር የሆነ ቦታ አስቀምጥልኝ ብቻ፣ ከዛ ቀጥ ብለው ውጣ እና ሀይሊን ፕራንክ አድርገን እስከምንጨርስ ድረስ አብራችሁን ቆዩ። አይዞሽ በይ። ለምን ደስ ይለኛል ሳትነግሪኝ? ይሄ እኮ ፕራይቬሲ መጋፋት እኮ ነው። ፕራይቬሲ? እንዳንተ ደስ ይለኝ እንድልሃል የምጠው አልነግርሽኝም እኮ። ቁልፍ ማን ሰጠሽ? እሱ እንደ ምን ገባ? ቁልፍ ማን እንደሰጠኝ ዋናው መምጣቴ ነው። እንዴት ነሽ? እሺ ጨራሽ መንታቤቴ መጠበቅ ጀመር። ምን ሆነክ ነው? ደብሮ ነው እንዴ? ኖ መደበር አይደለም። አይ አልጠበቅኩም እንዴ። መች ነገርሽኝ እንደምትመጭ? ዋናው ፖይንቱ ብቻ መምጣቴ ነው። ካሜራማን ሰጠኝ፣ መሬት ላይ ያገኘሁት ደስ ብሎ አላለም። ብቻ በነገራችን ላይ በወንጀል ህግ እንደሚያስገጣ አታውቂም? የሰው ቤት በሌለበት ከፍቶ እዚህ መግባት የሰው ቤት አንተ አይደለህ? አንተ ነህ እኮ እንደዚያ። አንተ ለማለት ችግር አለው? ቤት ብመጣ ብንዝናና ብናወራ መች አትምጫል? ግን አይ የሰው ቤት ወንጀል ነው። ቤቴ ባይጸዳስ ኖሮች ማለት ምን ችግር አለ? አጸዳለሁ ሌላ ነገር አስቀምጭ። ምን ታስቀምጣለህ ማለት ነው? ሌላ መጣ ሰው አለ? ስለዚህ ሌላ ምን ይቀመጣል? እርግጠኛ ነህ? አይ ደህና ነው አላልኩ። ደብሮ ነው? ደስ አላለ? ደስ ብላል። ዛሬ ብታይ ምንድነሽ? እንደምን ሰርፕራይዝ ነው? የምን ሰርፕራይዝ? የወይን ወይን አለ መምታት ውስጥ ነን። ምን እየሄደ ነው? ቆይ ማለት ምንድነሽ? ያው ወይን ጠጣ። ምኮ ምንም በማስመልከት በቃ መጣው እዚህ ቤት እያወራን ጠጣለን።
ምን ሰው እንደምን ነው ተቃለ ሴት ነኝ
ስለዚህ ደፈረኝ ብዬ ጮኋለሁ። ስለሰበሰበ መታሰር ምንድን ነው የምትፈልግ? ሄድ መታሰር ከፈልግ ግን ጮኋለሁ። የምር ነው ምንድን ምንድነው ማድረግ? አብረን እንደር። ቆይ ምን ችግር አለ አብረን ብናደር? እኔ ስለጠየኩ ነው አይደለ? እኔ ስለጠየኩ ነው ፈጣሪ ምንድነው ትግስቱን ፈጣሪ በስማን ቦል። እኔ እኮ ሰይጣን አይደለሁም አይደለ? በቃ አብረን እንደር። ከማንም በላይ ክብር ያለኝ ሴት ብሎ አትርሳሽ። ስለምወድ ነው እንደዚህ ሊሆን ያለ። ቆይ ፍቅረኛ አለ የለኝም። እኔ ማበላሽን ነው ምን ማለት ነው? በቃ አልፈልግም። መጀመሪያ ቀደም እዚህ ሰው ቢኖርስ ምናምን አልከኝ አይደለ? እሺ እንደ ቀልድ ነው ብዬ አሰብኩት። ሲጀምር እኔ የምርም ማሰባቸው ማለት ፍቅረኛ ነው ምናምን እና ማሰባቸው ታውቃለህ። አንተ ነው ጋር እየጠፋሁት ያለው። ከዛ ደግሞ አሁን ደግሞ ፍቅረኛ ሲጀምር አለ ክሽ ብቻ ነገር አለ። አይመለከትሽም አይመለከትሽም ማለት በጣም እያናደሽ ነው። ለምን እኔ ስለአንተ አይመለከተኝም? የምርህ ነው? አሳልፍ እባክሽ። በቃ ቆይ ምን ማለት ነው? በእናትሽ ምን አይነት ቀልድ ነው? የምን ፍራንክ ነው? የምር አንተ ነኝ እንደዚህ ላለ ማለት ነው? የምን ፍራንክ ነው? ካሜራ የሌለው ፍራንክ ነው? ድጋሚ ልመሰኝ ነው? ና ምን ዘጋ ጋር ካሜራ አለ ናላሳይቅ ሆናች። በጣም ስግት መታኝ እኮ የምር ግን መታኝ እኮ በጥፊ ይቅርታ በልጅ ጀምር። አንተ እኮ ነው የመታኝ ሞራል እሺ፣ እንዴት ነበር? ደብሮክ ነው? የተደረግኩት ሁሉ ፕራንክ የሰገጤ ፕራንክ የሰገጤ ምንም የሰገጤ ፕራንክ አይደለም፣ ኖርማል ፕራንክ ነው። አንተ ግን የምር ማለት ነው የምር እወድሃለሁ ብለህ እንደዚህ ነው በጥፊ የምመታህ? አጋጨኸኝ እኮ። ዝም በል ዝም በል አንተ። ዓለም ምድሩን የዞረብኝ ደግሞ ስቃለሁ። ሲጀምር እኔ መናደድ አለብኝ በጥፊ የተመታሁት እኔ። ቀና በል በቃ። አሁን እኮ አለቀ። እውነት በቃ ከምጡ እውነት ኖርማል ሆንሽ፣ ከዛ እናወራ። ተናደ ነው ሆኛለሁ እያለ ይበሳጫል። የምር ሲሆን ልንገርህ። እሺ ልንገርህ፣ መናደድ ሰው ነው አልጠብኩም። በቃ የሆነ በጣም እንትን አረግ። ልንገርህ፣ ቆይ እውነት ላስረዳ። ምን ችግር አለ? ግን በጣም ተናድጄ ነበር የምር። ማለት የሆነ ትመታኛለህ ብዬ አልጠበኩም ነበር የምር። እንደምትመታኝ ባክ ሲጀምር እንደዚህ አልደፍርም። እና ይኸውልህ፣ ስማኝ እኮ ቀና በል ድንግል ድንግልነኝ ድንግል። አዎ እሺ ስማ፣
እንዴት እንደገባው ማውቀት ፈልጌ ያምር በዚህ ደረጃ ነው እንት ብሎኝ ደሞ በጣም ፈርቼ ነበር ማለት ነው ፕራንክ የሚሳካልኝ ጋር መሰለኝም ነበር አረጎ ብዙሽ ኮስተር አረ ሳቂ ሊያመልጠኝ ነበር ታቃለህ ሳቂ ሊያመልጠኝ ነበር እዚህ ጋር የተኛህበት ሰዓት ግፍትር እዚህ ባንድ ለፕሌዘር ደፍ ይበገዛል ያምር ሳቂ መጥቶ በቃ እንዴት እንደተቆጣጠርኩት እና ይልክሽ እዚህ እንዴት እንደመጣው ማውቀት ፈልጌ እሺ ካሜራ ቁልፉንም ይቻለ ካሜራ ማርያምን በእና አይዲያውን ማሰጥሽ ራሴ ባለፈው የምር ባለፈው አናደድከኝ ማለት ያ ስላልተቀረጸ ነው እንጂ ከዛ አሰብኩት ማለት ነው ቤት ገብቼ በቃ በሆነ ነገር ማናደዳለት እሺ ነበር ካሜራማኑ ዝም ነበር መጣ ቁልፍ ሰጠኝ ከዛ እንደዚህ ላረግ ነው ማለት አዎ አንተ ካለ ብዙ ከዛ ሄደ እና ወደ ቤት እንሳስ እንደምትመጣ ምናምን ነገረኝ በቃ ብሳት ኮን ይወጣ እና እሺ ቀና ብለሃውራ በኢየሱስ ስም አንተ ምን ነክ ነው? ቲንክ ዩ ዝጊ አና ልዘጋው ሙሽ አንተ ደስ አለኝ እሺ በቀና ደስ የሚል እንትን ፊል ያረኩት ማቺ ማቺ ለማንኛውም ቤተሰብ እንደዚህ አይነት ቆንጆ ቆንጆ ፕራንኮች ማየት ከፈለጋችሁ ቤተሰብ በመሆን ሰብስክራይብ አድርጉ ቻው ወልሺ ባይ እና እሺ ቀና ብለሃውራ በኢየሱስ ስም አንተ ምን ነክ ነው? ቲንክ ዩ ዝጊ አና ልዘጋው ሙሽ አንተ ደስ አለኝ እሺ በቀና ደስ የሚል እንትን ፊል ያረኩት ማቺ ማቺ ለማንኛውም ቤተሰብ እንደዚህ አይነት ቆንጆ ቆንጆ ፕራንኮች ማየት ከፈለጋችሁ ቤተሰብ በመሆን ሰብስክራይብ አድርጉ ቻው ወልሺ ባይ እና እሺ ቀና ብለሃውራ በኢየሱስ ስም አንተ ምን